ሰላም ጤና ይስጥልኝ ወደ ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆና ጣፋጭ የሆነ ዝልዝል ጥብስ አብረን የምንጠብስ ይሆናል። ወደ አሰራሩ እንሂድ። እዚህ ጋር ዘልዝዬ ሬዲ አድርጌያለሁኝ። ስጋዬን ትንሽ ነጭ ጣል ያለበት ነው። ለጥብስ ስለሆነ እንደዚህ ሲሆን ቆንጆ ነው። ዘልዝያለሁኝ። ማሳጠሩን በረጅሙ ባጭሩ ማድረግ ትችላላችሁ። ጥብስ ማንኛችንም በየቤታችን ጥብስ እንጠብሳለን። ቀላል ስራ ነው፣ ግን አሰራራችን ይለያይ ይሆናል። ለዛ ነው ወደዚህ ይዤ የመጣሁትኝ። እዚህ ጋር ዝልዝሌን እንደዚህ አዘጋጅቻለሁኝ። እዚህ ጋር ቃሪያ የተሰነጠቀና መጥበሻ ቅጠል አለኝ። እዚህ ጋር ወይን አለኝ። በትንሽ ሻይ ብርጭቆ አንድ ብርጭቆ ወይን አለኝ። እዚህ ጋር ሽንኩርት አንድ ራስ ሽንኩርት ሽሪሚሬ ተከተፋለኝ። ጨው አለኝ፣ አዋዜ አለኝ፣ ቂቤ አለኝ። እዚህ ጋር ዘይት አለኝ። መጀመሪያ ስጋችን ላይ ወይናችንን እንደዚህ ፍስስ እናደርግና ለትንሽ ደቂቃ አደባልቀን እንተዋለን። እንደዚህ በወይኔ ልውስ አድርጌ ለትንሽ ደቂቃ ትቸዋለሁኝ። አሁን መጥበሻዬን እያጋልኩ ነው ማለት ነው። እዚህ ጋር ወይን መጠቀም አልኮል መጠቀም የማትፈልጉ ሰዎችም እሳት ስለሚነካው ችግር የለውም። በጣም የሚጣፍጠው ቴስቱ ብትሞክሩትም አልኮል ያው እሳት ሲነካው ስለሚጣፋ ችግር የለውም ማለት ነው። እዚህ ጋር መጥበሻችንን አግረናል። ትንሽ ዘይት እናደርጋለን። ዘይታችን ጋር ስጋችን ብዙ ከሆነ ያ መጥበሻችንን ተለቅ ማድረግ ነው። ለኔ በቂ ነው። ጋል ሲል ዘይታችን ስጋችንን እንጨምራለን። አሁን እንደዚህ ዘይት ስጋችን ከጨመርን በኋላ ውሃውን አውጥቶ እስከሚጨርስ ድረስ ክድን አድርገን እየከፈትን እያገላበጥን ውሃውን ጨርስ አድርጎ ድርቅ እስኪልልን ድረስ እንጠብሳለን ማለት ነው፣ ምንም ሳንጨምር። እሺ ተመልካቾቼ፣ ይሄው ውሃውን ጨርስ ሲያደርግ እንደዚህ ጥብስ ሲልልኝ ውሃውን ጨርሶ ዘይት ሲወጣ አሁን አዋዜያችንን ትንሽ ቂቤ እና ጨውም አድርጌያለሁ። አሁን በደንብ እያገላበጥን እናዋህደዋለን። አዋዜያችን ከቂቤያችን ጋር እንደዚህ በደንብ ከጠበስነው በኋላ ዋህደን ሽንኩርታችንን እንዲህ መሀሉን ከፈት አድርገን የከተፍነውን ሽንኩርት እንጨምራለን። እናደባልቃለን። እንደዚህ ሽንኩርታችንን ጨምረን ጠበስ ካደረግን በኋላ በቃ እናበስለውን ቃሪያና መጥበሻችንን ጨምረን እናጠፋለን ጋዛችንን። በቃ አቅርበን የምናየው ይሆናል። ልዩ ነው። እንደምትወዱት ተስፋ አደርጋለሁ። ቅመሱት። ሽታው ብሉኝ ነው የሚለው። አቅርበን እንገናኛለን። እሺ ተመልካቾቼ፣ በዚህ መልኩ አቅርቤዋለሁ። ልዩ ነው። ሲያዩት ራሱ ለአይን ማራኪ ነው፣ ጣፋጭ ነው። ጨውም ሁሉም ተስተካክሏል። ቀምሻለሁ። በጣም ይጣፍጣል። እናንተም እንደምትወዱት ተስፋ አደርጋለሁኝ። ከወደዳችሁት ለሌሎች ሼር አድርጉ። ሰብስክራይብ ያላደረጋችሁም ሰብስክራይብ አድርጉ። እንደዚህ አዳዲስ ነገር መለቃቸው እንዲደርሳችሁ ደወሉን ተጫኗት። በሌላ ቪዲዮ እስከምንገናኝ ድረስ እግዚአብሔር በያለንበት ይጠብቀን፣ ሀገራችንን ሰላም ያደርግልን። ቻው ቻው ባይ